ክብሮታይ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነ ወይለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመር ዋና ዋናዎቹን በቅድሜ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ህዝብን የማያፍር የተምታታበትና ያልሞላለት የሚሉ ቃላትን በመጠቀም ወረፉም በድጋሚ የሽግግር መንግስት የሚባልን ነገር ሲያጣጥሉም ተሰምተዋል ዝርዝሩ ተዘጋጅቷል በአማራ ክልል በተፈጸሙ የድሮን ጥቃቶች በርካታ ሰዎች ተገደሉ በተለያዩ አካባቢዎች ሙጋዎቹ እንደቀጠሉ ናቸው ተጨማሪውን ይዘናል ይህ በእንዲህ እንዳለ አሜሪካ በአማራ ክልል እየተደረገ ካለው ጦርነት ጋር በተያያዘም አቋሟ ለጠቅላይ ሚኒስትር አብይ አህመድ አሳውቃለች የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በአሜሪካ የምርጫ ዕለት ዋዜማም አብይ አህመድ እንደውለ አነጋግሯቸዋል እንመለከተዋለን ሌትናንት ጀነራል ጻድቃን ገብረተን ሳኤ ከኤርትራ እርቅ ጋር በተያዘ ምን ላይ ሰጥቷል ከሻቢያ ባለስልጣናት ጋር ግንኙነት ተፈጠረ የሚለው ጉዳይ በህወሓት ቡድኖችና በብልጽግናው ዘንድ መነጋገሪያ ሆኖ መቆየቱም የሚታወስ ነው የምንመለከተው ሌላኛው ጉዳይ ነው የቀይ ባህሩ ቡል ተሰረዘ ጠቅላይ ሚኒስትሩ ወንድሜ እያሉ የሚጠሯቸው መሪ ሀገር ከኢትዮጵያ ግዛት የተቆረሰውን መሬት ጨምሮ የእርሻ ልማትን ማከናውን ቅድም ነበራት ሰሙታላችሁ ብልጽግና ለመንግስት ሰራተኞቹ የደሞዝ ጭማሪ ለማድረግ የገባውን ቃል በዚህ ወር የሚደረግ የደሞዝ ጭማሪ የለም ስለማለቱም ተሰምቷል ሌላኛው መረጃችን ነው አሜሪካውያን አዲሱን ፕሬዝደንታቸውን እየመረጡ ናቸው አሜሪካ ለመጀመሪያ ጊዜ ሴት ፕሬዝደንት ትመርጣለች ወይንስ ዶናልድ ትራምፕ ለሁለተኛ ጊዜ መንበረ ስልጣኑን ይቆናጠጣሉ የሚለው ደግሞ አጓጊ ሆኗል የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ ሰናይ ቆይታ ይሆንላችሁ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ህዝብን የማያፍር የተምታታበትና ያልሞላለት የሚሉ ቃላትን በመጠቀም ወረፉ በድጋሚ የሽግግር መንግስት የሚባለውን ነገር ሲያጣጥሉም ተሰምቷል ጽግናው መሪ ካደረጓቸውና ሰሞኑን መነጋገሪያ ጉዳይ ሆኖ እየቀረቡ ካሉ አጀንዳዎች ውስጥም በማህበረሰቡ ባህላዊ ና ሃይማኖታዊ ሴቶች ላይ ያነጣጠሩ ንግግሮቻቸው ይጠቀሳሉ ሀገሪቱ በአለም ፊትም የምትታወቅበትን የድሮ ውጥን ሲያጣጥሉ ነባር ሃይማኖቶችን የኋላ ቀርነት ምልክቶች አድርገው ሲያብራሩም ሳይበሉም በህይወት ደስታ እንዳለ በምዕናብ ሲተርኩ እንደዚሁም የሁያ ሆየና አበባየዎች ሃይማኖታዊና ባህላዊ ጭፈራን መርዝ ብለው ፈርጀው ሲያብጥለጥ ል ተሰምቷል ይህ በማህበረሰቡና በሴቶቹ ላይ የሚሰነዝሩት የስድብ ንግግር ቀጥሎም ትናንት የተለያዩ ጉዳዮችን እያነሱ ሲወርፉ ተሰምቷል የመጀመሪያው ኢትዮጵያውያን ማፈሪያ የሌላቸው ያሉበት ሲሆን ኑሮ ድሮ ቀረ እያለ የሚያማርር ነው ብለው ነው የገለጹት ኢትዮጵያ ይኮ አያፍርም ኑሮ ድሮ ቀረ ይላል ራሳችን የምንሸውደው ያልነበረን ትናንትና በማድነቅ ነው መንገድ በሌለበት መኪና በሌለበት ቤት በሌለበት ሽንት ቤት በሌለበት ምን ኑሮ ነበረ በእርግጥ ጠቅላይ ሚኒስትሩ ከዚህ በፊትም ይሄ ህዝብ የሚረዳይ ከ ዓመታት በኋላ ነው ሲሉ ተሰምተው እንደነበርም የሚታወስ ነው ሌላኛው ጠቅላይ ሚኒስትሩ ባለፈው መስከረም ያደረጉት ያደረጉትና ትናንት የተላለፈው ንግግራቸው ይሄ ህዝብ የተምታታበት ነው ያሉበት ነው ይሄ ትውልድ የተምታታበት ማስተር ፕላኑም የጠፋበት ነው በማለት ወርፈውታል አሁን ያለው ጄኔሬሽን ማስተር ፕላን ጠፍቶበት ነው እንጂ ኢትዮጵያን የመስለ አገር ማሳደግ እኮ ይቻል ነበር ግን ጠፋብን ውሉ አንዱ ብሄር ይላል አንዱ እምነት ይላል አንዱ ኦሮሞ ይላል አንዱ ምናምን ተምታታብን ከማህበረሰቡ ተረቶች ውስጥ ሁለቱን አንስተው ኑሮ ካሉት መቃብር ይሞቃል የሚል ማህበረሰብ ነው አትሸወድ የሚሞቅ መቃብር የለም ሲሉ የተቹት ጠቅላይ ሚኒስትሩም አትታይ የሚል የኢሉን ተባህሉንም ሲያጣጥሉ ተደምጧል ሙሉ ነኝ አትበለ አይሞላልህም የሚለውን በማከል ኑሮ ካሉት መቃብር ይሞቃል አይሞቅም አትሸወድ ኑሮ አይባልም መቃብር ውስጥ እኔ ሙሉ ነኝ አትበል ሞልታ አታቅም አትሞላም አትታይ አትገናኝ አትጨብጥ ተደበቅ የሚል ይነት የባህል ልምምድ ያለን ህዝቦች ጠቅላይ ሚኒስትሩ እንዲህ ባለመልኩ ህዝቡን ሲገልጹ ባለስልጣኖቻቸውን ደግሞም መኪናና ፖሊስ ደርድረው የሚያስፈራሩ በማለት ነው የሽግግር ሀሳብን የውጭ ኃይሎች አጀንዳ ሲሉ የሚገልጹት የብልጽግናው ሰው አሁንም ይህንን አሻገርኩት የሚሉትን የፖለቲካ ማህበረሰብ የሽግግር አጀንዳውን አምርረው ሲቃወሙ ተሰምቷል ሀገረ መንግስት ቁብር ሳሆነ ሁሉ ይነሳ ሽግግር መንግስት ሽግግር መንግስት ሽግግር መንግስት ይላል ምርጫ አይልም ሽግግር መንግስት ቁብል አለም ሲስተሙ መቼ ሁሌ በአማራ ክልል በተፈጸሙ የድሮን ጥቃቶች በርካታ ዜጎች ተገደሉ በተለያዩ አካባቢዎች ሙጋዎች እየተደረጉ ናቸው በክልሉ የሚፈጸሙ የድሮን ድብደባዎች ተጠናክረው የቀጠሉ ቢሆንም ቅሉም አሁንም ብዛም በተለይ ማለም አቀፋዊ ትኩረት ሲሰጣቸው ግን አልተስተዋልም ትናንትና ዛሬ በሰሜን ሸዋ ዞን ሁለት የተለያዩ ቦታዎች ላይ ትምህርት ቤቶች ላይ የተፈጸሙ የድሮን ጥቃቶች በቁጥር መጠነኛ የሚባል ቢሆንም በሰው ህይወት ላይ ጉዳትን አስከትሏል በዞኑ ዛሬ ንጋት አካባቢ ምቃወት የለን ተብሎ በሚጠራ ትምህርት ትምህርት ቤት አካባቢ የድሮን ጥቃት ተፈጽሞ ጉዳት አድርሷል ትናንትም እንደዚሁ ከዞኑ መቀመጫ ደብረ ብርሃን አምስት ኪሎ ሜትር ርቀት ላይ ብቻም አንቁ ሌላ ጠራ ውስጥ በሚገኝ አንድ ትምህርት ቤት ግቢ ላይ የድሮን ጥቃት መፈጸሙን መዘገባችን የሚታወስ ነው ዛሬ ከባድ ጉዳትን ያስከተለ ጥቃት የተፈጸመው በጎጃም ቀጠና ሲሆን በደቡብ አጨፈር ዝብስት በተሰኛ አነስተኛ ከተማ ላይ ነው በተደጋጋሚ በከተማ የተለያዩ ቦታዎች ላይ በተፈጸመ የድሮን ድብደባዎችም የጤና ተቋማት ና ትምህርት ቤቶች ኢላማ ከመሆናቸው በተጨማሪም በርካታ ሰው ስለመገደሉ ሰምቷል አንድ ምንጭ ቁጥሩን በውን ለማወቅ አስቸጋሪ ቢሆንም ከ35 በላይ ሰዎች ተገድለው ከ20 በላይ ሰዎች ስለመቁሰላቸው መረጃው እንዳላቸው አንስቷል የፋኑ አመራሩ ደግሞ የተገደሉ ሰዎች አሃዝ ከ43 በላይ ነው የተፈጸመው የጅምላ ጭፍጨፋ ነው ሲሉ አንስቷል የአራት ና የሰባት ዓመት ህጻናትን በድሮውን መግደልን የጽንፈኛውን ስብስብ ማጥፋት ከሚሉት የብልጽግናው ሰዎች በኩል ግን ስለ እነዚህ ጥቃቶች የተባለ ነገር የለም በክልሉ ውጊያው ተጠናክሮ የቀጠለ ሲሆን በወረዳ ከተሞች ውስጥና ዙሪያ ጭምር እየተከናወነ ያለም ሆኗል በጎጃም ቀጠና ሰሜን ሜጫ ዳጅ ከተማ አካባቢ ጠንካራ ውጊያ እየተደረገ ሲሆን በፍኖተሰላምና ሰላም ና ቡሬ ከተሞች ዙሪያ እንደ ጅጋና ቴሊሊ እንደዚሁም ሆዳንሽ ቀጠና ጠንካራ የተኩስሉ ለመለወጥ እንዳለም ሰምቷል በሰሜን ወሎ ግዳን ሙጃ በደቡብ ሳይንታ የሳይንታ አካባቢም ትናንትን ጨምሮ ውጊያዎች አሉ ከትናንት በስቲያ ደግሞ የወልቃየት ቀጠና ተብሎ በሚጠራው አካባቢም በቀጠናው ካለው የብልጽግና አስተዳደር ሚሊሻዎች ጋር የፋኖ ኃይሎች እንደ ዳንሻና ግጫው ባሉ አካባቢዎች የተኩስ ውጥ ማድረጋቸው ነው የተገለጹ አገዛዙ የጽንፈኞችና የዘራፊዎች እንቅስቃሴ የሚለውን የአማራ ክልሉን ጦርነት ከአየር ኃይል እስከ ባህር ኃይል ከኮማንዶ እስከ ሰላም አስከባሪ ኃይል በማሰማራት እያከናወንም ያለው ምንም የጦርነት ማድርጎት ከ ወራት በላይ ጊዜን አስቆጥሯል ይህ በእንዲህ እንዳለ አሜሪካ በአማራ ክልል እየተደረገ ካለው ጦርነት ጋር በተያዘ አቋሟን ለጠቅላይ ሚኒስትር አብይ አህመድ አሳውቃለች የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንም አብይ አህመድ እንደውለው አነጋግሯቸዋል ምንም እንኳን የብልጽግናው ፕሬዚደንት የአቡዳቢውን አልጋ ወራሽ ስለመቀበላቸው እንዳጋሩት ሁሉም በገጻቸው ላይ ከአሜሪካ መንግስት ስለቀረቡላቸው ጥያቄ ቃል ባይወጣቸውም የአሜሪካ የውጭ ጉዳይ መስሪያ ቤት ግን የስልክ ውይይቱን ዋነኛ ትኩረት በተመለከተ አሳውቋል አንደኛው ጉዳይ ደግሞ የአማራ ክልሉ ጦርነት ሆኗል አንቶኒ ብሊንከን አሜሪካ ምርጫ በምታደርግበት ዋዜማ ወደ አዲስ አበባ የደወሉት ስልክ የክልሉን ጦርነት አሳሳቢ ነው ሲሉ ከመግለጽ ባለፈም ፖለቲካዊ መፍትሄ ሰጠው ዘንድ የጠየቁበትም ነው ችግሩ ሊፈታ የሚገባው በፖለቲካ ምክክር ነው ሲሉም ለጠቅላይ ሚኒስትሩ ገልጸውላቸዋል ይህ ጦርነቱ ሽፍቶች ጫካ በመግባታቸው የመጣ ነው ብለው ለሚያምኑት ለብልጽግናው ሰው የሚዋጥ እንዳልሆነ ግን በቅርብ ጊዜ ንግግሮቻቸው የተስተዋለ ጉዳይ ነው ጫካ የገቡ ልጆቻቸውን መሳሪያ ጥለው ወደኛ የሚል ጥርን ሲያስተላልፉ ተሰምተዋል አንድ ዲፕሎማት አሜሪካ በአማራ ክልሉ ጦርነትን በተመለከተ ያላትን ፍላጎት ሲያብራሩም አቋም ለመያዝ የተቸገረችበት ነው ሲሉ ያስረዳሉ በክልሉ የሚደረገው የትግል እንቅስቃሴን በተመለከተ በውጭ የሚኖሩ የፋኑ ደጋፊዎች ነን የሚሉ አካላት በማህበራዊ ሚዲያዎች በመውጣት ከማውራት በዘለለም እዚህ ግባ የሚባል ተጽዕኖና የዲፕሎማሲ ስራ ላይ አልታዩም የሚሉት ዲፕሎማቱ ለዋሽንግተኑ አስተዳደር የነገሩን ክብደት በማስረዳት ረገድ የተሰራ ነገር የለም አሜሪካን በሰላማዊ ዜጎች ላይ የሚደርሰው ጉዳት እንዳሳሰባት ከመግለጽ ባለፈ ጠንካራ አቋምን አልሰጠችም ሲሉ ማክሏል የሆነ ሆኖ ትናንት ብሊንከን የፖለቲካ መክክርን ለጠቅላይ ሚኒስትሩ በመፍትሄነት ተነግረዋቸዋል የአፍሪካ ቀንድ ውጥረት ደግሞ ሌላኛው የብልጽግናው ፕሬዚደንት የተነሳላቸው ጉዳይ ስለመሆኑም ስራ ቤቱ ቃል አቀባይ ማቴው ሚለር ገልጿል ለዚህ የስልክ ንግግር ዋነኛው መነሻ ምክንያት ደግሞ የፕሪቶሪ ሰላም ስምምነት ሁለተኛ ዓመት ሲሆን አሜሪካ ለተግባራዊነቱ ድጋፏን አጠናክራ እንደምትቀጥል ነው የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የገለጹት ሌትናንት ጀነራል ጻድቃን ገብረ ትንሣኤ ከኤርትራ እርቅ ጋር በተያያዘ ምላሽ ሰጥቷል ከሻቢያ ባለሥልጣናት ጋር ግንኙነት ተፈጠረ የሚለው ጉዳይ በህወት ቡድኖችና በብልጽግናው ዘንድ መነጋገሪያ ጉዳይ ሆኖ መቆየቱም የሚታወስ ነው በቅርቡ የጊዜ አስተዳድሩ ፕሬዚዳንት አቶ ጌታቸው ረዳም በሚስጥር ከኤርትራ ጋር ተገናኘ ብለው ይከሱኛል ባሉበት ንግግራቸው ወቅት ጠቅላይ ሚኒስትሩም ይሁን ደብረጽዮን በሚያውቁት ሁኔታ የተደረገ ሙከራን በተመለከተ አብራርተው ነበር በብልጽግናው ካምፕ ደግሞ ካቶ ጌታቸው ረዳ በተቃራኒ ያሉ የህወት ሰዎች የሻቢያ ሰዎችን አገኙ የሚለው ፕሮፓጋንዳ አንድ ሰሞን በሰፊው ይሰማ ነበር በእነዚህ ጉዳዮች ላይም ለሌትናንት ጀነራል ጻድቃን ገብረትን ሳይ ከትግራይ የዲያስፖራ አባላት ጥያቄዎች ቀርበዋል ኤርትራ ይህንን ሁሉ ግብ ፈጽማብን ለምን መሞዳሞድ ያስፈለገ የሚለው ደግሞ ተደጋግሞ የቀረበው ጥያቄ ነው ትግል ላይ በነበርንበት ወቅት የኤርትራ ጥያቄ ተገቢ ነው ብለን አምነንበት ማድረግ ያለብንን አድርገናል በዛ ምንም ጸጸት የለኝም ሲሉ የሚመልሱት ሌትናንት ጀነራል ጻድቃን ግብረትን ሳይም እስካሁን ባለው ነባራዊ ሁኔታም ኤርትራ ላይ በትግራይ የፖለቲካ ሀይሎች ውስጥ ወጥ አቋም መያዝ አለበት ወይስ የለበትም የሚሉ የተለያዩ ሀሳቦች ይነሳሉ ስለሆነም የሚያዙ አቋም ግምገማ የሚያስፈልገው ነው ሲሉ መልሷል ይሁን እንጂ ከኤርትራ ጋር እርቅን የማውረድ ጉዳይ እንደመጥፎ ሀሳብ ሊወሰድ አይገባም ሲሉ ማክሏል የተሰሩ ስህተቶች እንዳሉ ሆነው በአንድ ታሪካዊ አጋጣሚ ሁለቱ ህዝብ ተለየ እንጂ የትግራይና የኤርትራ ህዝብ አንድ ነው የሚሉት ጀኔራሉ ዋናው ነገር የህዝቦቹን ትስስር ማሻሻል መቻል ነው ሲሉም ገልጿል ከቀናት በፊት የቀድሞ የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል አበበ ተክለ ሃይማኖት ጆቤ የኢትዮጵያ ለዋላዊነት ለመዳፈር የመጣውን ሻቢያን የመደምሰስ እድል የነበረ ቢሆንም በወቅቱ ሰላምም ጦርነትም ሳይኖር በንጥልጥል እንዲቀር መደረጉ ትልቅ ስህተት ነበር ሲሉ መናገራቸው የሚታወስ ነው የቀይ ባህሩ የወደቡል ተሰረዘም ጠቅላይ ሚኒስትሩ ወንድሜ እያሉ የሚጠሯቸው መሪ ሀገር ከኢትዮጵያ ግዛት የተቆረሰውን መሬት ጨምሮ የእርሻ ልማት የማከናወን እቅድም ነበራት ከጥቂት ዓመታት በፊት የሱዳን ጦር የኢትዮጵያ ግዛት አካል የሆኑትን የምዕራብ ጎንደር አካባቢዎችን እንደ ጀነራል አብዱል ፈታል ብሩሃን ገለጻም ከኢትዮጵያ መሪዎች በኩል በተሰጠ ፍቃድ እንዲወስዱ ሲደረግ የተባበሩ ታርብ ምሬቶች ደግሞም የኢትዮጵያ እርሶ አድሮች ምሬት ፈናቀሉበትን የአልፋሽጋን ግዛት ጨምሮ ሰብላ ትበት የግብርና ስራ አምላክ የሚል ሀሳብ አቅርባ ነበር የእርሻና የወደብ ልማት ፕሮጀክት የሚል ሰፊ ቅድን ያዘ የ6 ቢሊዮን ዶላር ወለኒዛም ወደ ሱዳን ያቀናቸው አቡዳቢም በፈረንጆቹ 222 የቀይ ባህር አዲስ የወደብ ግንባታ ስምምነትንም ተፈራርማለች አቡዳቤ አቡ አማማ የተባለውን ወደብ በ6 ቢሊዮን ዶላር ውጭ ለመገንባትም ከካርቱም ጋር ስምምነት ላይ የደረሰችው በዛ ወቅት ነበር ስምምነቱ ወደቡ በሚገነባበት አካባቢ ነፃ የንግድ ቀጠና ማቋቋምና የእርሻ ልማት ፕሮጀክትንም ያካተተ ነበር ለግብርና ለንግድም ፕሮጀክቶች በሚልም ከሁለት ዓመት በፊት የመነሻ 300 ሚሊዮን ዶላር ገንዘብን ወደ ሱዳን ማዕከላዊ ባንክ ማስገባቷም ይታወሳል ይህ ሁሉ ከሆነ በኋላ ግን የቀይ ባህር ላይ አዲስ ወደ ብን የመገንባት ስምምነት መሰረዙ ታውቋል ሱዳን ከዚህ በኋላ ለተባበሩት አረብ ምሬቶች የምሰጣት አንዲ ሴንቲሜትር ስፍራ ለምስትል ስትል ማሳውቃለች ለዚህ በምክንያትነት የምታቀርበው ደግሞ በጀነራል ሀምዳን ዳጋሎ ለሚመራው ለፈጥኖ ደራሽ ኃይሉ የጦር መሳሪያን ጨምሮ የተለያዩ ድጋፎችን እያደረገች ነው የሚለውን ነው በጦርነት እየተታመሰች የምትገኘው ሀገር የፋይናንስ ሚኒስትር የሆኑት ጅብሪል ኢብራሂም ይህን ጦርነት እያፋፈመችብን ያለችው ሀገር ከፖርት ሱዳን በ200 ኪሎ ሜትር ርቀት ላይ ወደብ እንድትገነባ የፈጸምነውን ውል ሰርዘናል ሲሉ ገልጿል የሱዳን ጦር ወታደራዊ አዛዦች የተባበሩ ታረብ ምሬቶችን አረባዊቷ ሰይጣን ሀገር በሚል ቅጽል ስም ደጋግመው ሲጦራት መስማትም የተለመደ ነው ብልጽግና ለመንግስት ሰራተኞች የደሞዝ ጭማሪ ለማድረግ የገባውን ቃል ም በዚህ ወር የሚደረግ የደሞዝ ጭማሪ የለም ማለቱም ተሰምቷል እንደ ዋዝ የማዘገባ ከሆነ ብልጽግና ከጥቅምት ወር ጀምሮ ተግባራዊ ይደረጋል ያለው የመንግስት ሰራተኞች የደሞዝ ጭማሪ በዚህ ወር ተግባራዊ አይሆንም በአዲስ አበባ ከተማ አስተዳደር የሚገኙ የተወሰኑ የመንግስት ሰራተኞችም ላልተወሰነ ጊዜ ተራዝመዋል ተብሎ ተነግሯቸዋል ሰራተኞቹ እስካሁን የተጨመረላቸውን ደሞዝ የሚገልጽ ይፋዊ ደብዳቤ አልደረሳቸውም በክልሎች የተለያዩ አካባቢዎችም የፋይናንስ ተቋማት እስካሁን ስለ ደሞዝ ጭማሪው የደረሰን መመሪያ የለም በማለት በዚህ ወር ደሞዝ በነባሩ መደብ እንደሚከፍሉ ገልጿል የፋይናንስ ቢሮዎቹ ደሞዝ ጭማሪው ተግባራዊ የሚደረግ ከሆንም ከጥቅምት ወር ጀምሮ ያለው ወደፊት ሊከፈል ይችላል የሚል ምላሽ የተሰጣቸው የመንግስት ሰራተኞችም አሉም የገንዘብ ሚኒስትሩ አህመድ ሽዴ ከቀናት በፊት በሰጡት ማብራሪያ አዲሱ የመንግስት የሰራተኞች የደሞዝ ጭማሪ ከጥቅምት ወር ጀምሮ ተግባራዊ እንደሚሆን አስረግጠው ገልጸው ነበር ሚኒስትሩ የደሞዝ ጭማሪውን ተግባራዊ ለማድረግ የገንዘብ ሚኒስትር ና ሲቪል ሰርቪስ ኮሚሽን ሁሉንም ቅድመ ዝግጅቶች አጠናቀዋል ሲሉ ነበር የተናገሩት እንዲያም ሆኖ ገና ከጀምሩ ደሞዝ የምንጨምረው በ መቶ ጥፍ ነው ብለው የመንግስት ሰራተኛውን በፓርቲያቸው መሪ በኩል ማወናበድ የጀመሩት ብልጽግናዎች በድጋሜ ቃላቸው ሰዎቻቸውን አጥፏል በእርግጥ ደሞዛቸውን የጠየቁ መምህራንን በጅምላ በማሰር በጀቱን ዜጎቹን በጅምላ ለሚገድልበት ጦር መሳሪያ መሸመቻ የሚያውለው አገዛዙ ቃልን ማጠፉ የተለመደ ድርጊቱ ነው አሜሪካውያን አርባ ፕሬዚደንታቸውን ለመምረጥ ድምጽ እየሰጡ ናቸው አስቀድሞ ድምጽ በተሰጠባትና ስድስት መራጮች ብቻ ባሉባት ከተማም ዲሞክራቷ ካመላ ሃሪስ ተቀናቃኛቸው ዶናልድ ትረምፕ እኩል ድምፅ አግኝተዋል የአሜሪካ የመገናኛ ብዙሃንም የዚችን በኒው ሃምሻር ግዛት ውስጥ የምትገኘውን ዲክሲቪል ኖች የተሰኘችውን ከተማም ውጤትን የአሜሪካን የዘንድሮን ምርጫ ፉክክር የሚያሳይ ብለውታል ዶናልድ ትራምፕ ና ካሜላ ሀሪስም የመጨረሻ ቅስቀሳቸውን አድርጓል እግዚአብሔር ከሞት ያተረፈኝ አሜሪካን ለመታደግ ና እኔን ፕሬዚደንት ለማድረግ እቅድ ስለነበረው ነው ሲሉም ትራምፕ ተናግሯል ትራምፕ በመጨረሻው ቅስቀሳቸው ከጥቂት ወራቶች በፊት በመታምረው ፔንሰልቫኒያ ውስጥ ትልቁን እንቅስቃሴያችንን ለማቆም ያለመ የግድያ ሙከራ ተደርጎቤ ነበር ሲሉ አስታውሷል ሆኖም ግን የግድያ ሙከራው ሊያስቆመን አልቻለም ይልቁንም በጅምር የነበረ ስራችንን እንድናጠናቅቅ ነው የረዳን ሲሉም ተናግሯል ካመላ ሀሪስ ደግሞ በመጨረሻው ለት የቤት ለቤት ቅስቀሳ ነው ሲያደርጉ የተስተዋሉት የአሜሪካ ወቅታዊ ኢኮኖሚ ፈተና ለትራምፕ ጽንስን ማቋረጥ የሚፈቅደው ህግ ደግሞ ለሀሪስ በምርጫው ማሸነፍ ትልቅ አስተዋጽኦ ይኖራቸዋል ተብሎ ይታሰባል ሁለቱ ጮች ሊያሸንፉና ሊሸነፉ የሚችሉባቸው ምክንያቶች በማለትም ቢቢሲ አስር ምክንያቶችን ዘርዝሯል ትራምፕን ሊያሸንፉ ይችላሉ በሚል ካስቀመጣቸው ምክንያቶች መካከል የመጀመሪያው ስልጣን ላይ ስላልሆኑ የሚለው ሲሆን ሌላኛው ደግሞ በመጥፎ ዜናዎች አለመሸበራቸው የሚለውን ቢቢሲ በምክንያትነት አስቀምጧል የህገወጥ ስደተኞች በአሜሪካ መበራከት ደግሞ ለትራምፕ ሌላኛው የማሸነፊያ ምክንያት ሊሆን ይችላል ሲል አስቀምጧል ካሜላ ሀሪስ ሊያሸንፉ ይችላሉ በሚል ቢቢሲ ከገለጻቸው ጉዳዮች ውስጥ ባይደንንም ትራምፕንም የሚጠሉ አሜሪካውያን ለሳቸው ቅድሚያ ይሰጣሉ የሚለው አንደኛው ምክንያት ሲሆን የሴቶች መብት ተቆርጓሪ ሆኖ መቀረባቸውም የኮሌጅ ተማሪዎችና አዛውንቶች ላይ ማተኮራቸው ለምርጫ ከፍተኛ ገንዘብ በማሰባሰብ መጠቀም ናቸው የሚሉትን ዋነኛ ምክንያቶችን ለካሜላ ሀሪስ የማሸነፊያ ምክንያቶች ሊሆኑ ይችላሉ ሲል ቢቢሲ ዘግቧል የሆኖ ሆኖ አሜሪካም ለአሜሪካም ወሳኝ የተባለለትን ፕሬዝደንታዊ ምርጫ አሜሪካውያን እያካሄዱ ይገኛሉ ሩሲያ በምርጫው እምነት እንዲጠፋ ጥረት እያደረገች ነው ሲሉ ደግሞ የአሜሪካ የደህንነት መስሪያ ቤቶች ክሳቸውን አሰምቷል መስሪያ ቤቶቹ ሩሲያን ጨምሮ ሌሎች የውጭ ኃይሎች ህዝቡ በአሜሪካ ምርጫ ላይ ያለው እምነት እንዲሸረሸርና ክፍፍል እንዲፈጠር ሙከራ እያደረጉ ነው ሲሉ ነው የገለጹት በአሜሪካ ከመደበኛው የዛሬው የድምፅ መስጫ ቀን አስቀድመው 82 ሚሊዮን ዜጎች መርጧል በምርጫው ከ ስልሳ ሚሊዮን በላይ ሰዎችም ድምፃቸውን ለመስጠት ተመዝግበው ነበር የመጨረሻው ንግግራቸውን በሚሺጋን ግዛት ያደረጉት ዶናልድ ትረምፕ ና የመጨረሻ የቅስቀሳ ንግግራቸውን ወሳኝ በምትባለው ፔንሰልቫኒያ ግዛት ያደረጉት የዲሞክራቷ እጩ ካሜላ ሀሪስም በቀጣይ ሰዓታት የፕሬዝደንትነታቸው ነገር የሚለይ ይሆናል የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር መልካም ጊዜ ይሆንላችሁም